የአማራ ህዝብ ቁጥር አንድ ጠላት የአማራ ፓርቲ ነው የአማራ ጠላት የአማራ ብልጽግና መዋቅር ነው ይህ የምታዩት ከአማራ ቴሌቪዥን ላይ የተነሳ ምስል ነው ዜና ነው ዜናው ምን ይላል ከመከላከያ ሰራዊት ጋር በቅንጅት መስራት ይላል እነዚህ የአማራ ተወላጆች ህዝባቸውን ለማስመታት ከጨካኙ ከአራጁና ከጨፍጫፊው መንግስት ተብየጎን ተሰልፈው ከአማራ ህዝብ ጠላት ጋር ወግ ነው? ከመንግስት ጋር ከመከላከያ ጋር በቅንጅት እየሰራን ነው በማለት ላይ ናቸው ምንድን ነው የሚሰሩት ለማን ነው የሚሰሩት ምን ለማድረግ ነው የሚሰሩት እንዴት ነው የሚሰሩት ብለን ብንጠይቅ እጅግ የሚያስቅና የሚያሳቀቅ ምላሽ ነው የምናገኘው ምክንያቱም እነዚህ አሽከሮች አማራ ሆነው ሳለ ነገር ግን እየሰሩ ያሉት የአማራን እርድና ጭፍጨፋ በዘላቂነት ለማስቀጠል ስለሆነ ነው እነዚህ አማራ ሆነው ነገር ግን የወር ደሞዝ ለመብላትና ከእርሳቸው ለመሙላት ሲሉ ብቻ የራሳቸውንም የአማራንም ህዝብ መከራ ለማራዘም የአማራን ጭፍጨፋና ውርደት ለማስቀጠል ከመከላከያ ጋር በመስራት ላይ ናቸው የአማራ ፓርቲ አባልና ካድሬ ከሆኑ ድረስ ከመከላከያ ጋር ብቻ አይደለም ከማንም ጋር ለመስራት ዝግጁ ናቸው አብረው የሚሰሩት አካል አላማዬ የአማራን ህዝብ ማጥፋት ነው የሚል ግልጽ አጀንዳ ይዞ እንደተነሳ ያውቃሉ እናም የዓላማው ተባባሪ ዋና አስፈጻሚ ሆኖ ይሰራሉ በአማራ ክልል ከተሞችም ተንደላቀው በነፃነት ይኖራሉ ልብ በሉ የአማራ ፖሊስ የአማራ ጸጥታ ኃይል የአማራ መከላከያ የአማራ ሲቪል ባለስልጣናት የአማራ ምክር ቤት የአማራ ሚዲያ ወዘተ ሁሉም አማራ በዘላቂነት ስለሚጨፈጨፍበት ሁኔታ ለመምከርና ከጨፍጫፊዎቹ ጋር አብሮ ለመስራት በየጊዜው ልክ እንዲህ አይነት ስብሰባ ያካሂዳሉ እንዲህ ተሰብስበው ሲወያዩ ይታያሉ ተሰብስበው የሚወያዩት ምንድነው ስለምንድን ነው የሚያወሩት አማራ አርፈ ተጨፍጨፍ መብቴ እያልክ አትጩፍ ሲገድሉ እሺ ሙት ሲያፈናቀሉ እሺ ብለህ ተፈናቀል ቤትን ሲያፈርሱ እሺ አፍርሱት በል ጎዳና ውጣ ሲሉ ጎዳና ውጣ ስትታረድ ቤት ሲቃጠል አርፈ ቁጭ በል አርፈ ተቃጠል አትወራጭ እያሉ ነው ይህን ለማለት ካልሆነ በቀር የአማራ ባለስልጣናት ለሌላ ለምን ሊሰበሰቡ ይችላሉ ተሰብስበው አማራ ዝም ብሎ መታረድ ነው ያለበት ለማለት ካልሆነ በቀር በሌላ በምንም ዙሪያ ሊወያዩ አይችሉ ህብረተሰቡ ወይም መላው አማራ በዝምታ ነው መጨፍጨፍ ያለበት እንጂ መንፈራገጥ አይችልም መፍጨርጨር የለበትም ተጨፍጭፎ ማለቅ አለበት ለማለት ካልሆነ በቀር ለሌላ ለምንም ሊሰበሰቡ አይችሉም ልክ እንደ ህወሀት ለህዝባችንና ለህልውናችን ስንል ከህዝባችን ጎንነን የሚል አንድም የአማራ ባለስልጣን የለም እጅግ አስገራሚ ነገር ነው አሳፋሪም ነው በየትኛውም የዓለም ታሪክ እንዲህ አይነት የራሱን ህዝብ አስሮ ይዞ የማስፈጀት አጀንዳ ይዞ የተነሳ የህዝብ ወኪልም ፓርቲም ባለስልጣንም ታይቶ አይታወቅም በታሪክም አጋጥሞ አያውቅም አሁን ያለው ወይም ከጭፍጨፋ ለጊዜ የተረፈው የአማራ ህዝብ ባለስልጣናት ወይም ወኪል ፓርቲ የሚያስፈልገው ህዝብ አይደለም አማራ ወኪል ፓርቲ ባይኖረው በፓርቲ ስም አስረው የሚያስጨፈጭፉት ባለስልጣናት ባይኖሩት ወይም እነዚህን አሽከሮች ራሱ አማራ ተደራጅቶ ና አንድ አይነት አቋም ይዞ ቢያስወግድ የአማራ ነጻነት በጣም ቅርብ ነበር የአማራ ህዝብ ወኪል ፓርቲ ፖሊስ የጸጥታ ኃይል የአማራ መከላከያ አባል የአማራ ፓርቲ የአማራ ወኪል ፓርቲ ባለስልጣን የአማራ ሚዲያ ወዘተ የሚባሉት ናቸው የአማራ ህዝብ ብቸኛ ጠላቶች እነሱ ባይኖሩ የአማራ ህዝብ የነፃነት ትግል ለማድረግም ሆነ ነፃ ለመውጣት አንድ ጀንበር በበቃው ነበር እነዚህ አስሮ አሳራጆች አስሮ አስጨፍጫፊዎች ባይኖሩ አማራ ነጻ ለመውጣት አንድ ቀን አይፈጅበትም ነበር ስለዚህ የአማራ ትግልና ፍልሚያ መጀመሪያ ያለበት እወክልሃለሁ ከሚለው ፓርቲ ጋር ነው የመጀመሪያ ትግሉ ከመዋቅሩ ጋር ነው ሊሆን የሚገባው እያንዳንዱ አማራን እወክላለሁ ብሎ በስልጣን የተቀመጠ ከጸጥታ ኃይል እስከ ሲቪል ባለስልጣን ወይም በፓርቲና በመዋቅር ስም የአማራን ህዝብ የፍጥኝ አስሮ ይዞ ለዘመናት ሲያሳርድ ሲያስጨፈጭፍ ሲያፈናቀል የኖረውን አሁንም በዚያው ተግባሩ ቀጥሎ ያለውን ባለስልጣን ትብዬ ከተራ ፖሊስ እስከ ኮማንደር ከምክር ቤት አባል እስከ ርዕሰ መስተዳድር ከተራ ካድሬ እስከወዘተ ሁሉንም ማጽዳት ያስፈልጋል ምክንያቱም ይህ አይነቱ አሽከርነት አድሮ ህዝቡን ለዘላለማዊ ባርነትና ውርደት የዳረገ መዋቅር ካልፈረሰ አማራ በምንም ተአምር ነፃ መውጣት ስለማይችል ነው እያንዳንዱ ባለስልጣን እየተጎተተ የነ ጋዳፊን አይነት ሞት ሊሞት ይገባዋል አማራ ጨካኝ ባይሆንም እየደረሰበት ያለው ግፍ ግን በሰውን በፈጣሪም ዘንድ የታወቀ እና እጅግ የሚያም የሚያሳፍር የሚያሳዝን ውርደት ነው እጅግ አሰቃቂ እርድና ጭፍጨፋ ነውና እየደረሰበት ያለው መላው አማራ ለማንም ሊራራ አይገባም በእርግጥ አማራ ነፃ መውጣት ካለበት በገዛ አገሩ ላይ በነፃነትና ከሌሎች ብሔሮች ጋር በእኩልነት መኖር ካስፈለገው ይህ ሊያደርግ ግድ ይለዋል መላው የአማራ ህዝብ ከዘላለማዊ ባርነት ከዘላለማዊ ውርደት ከዘላለማዊ እርድ ከዘላለማዊ ጭፍጨፋ ከዘላለማዊ ለቅሶ ከዘላለማዊ ሰቆቃ ከዘላለማዊ መፈናቀል ከዘላለማዊ መናቅና መዋረድ ሊድን ሊተርፍ የሚችለው በዚህ መንገድ ብቻ ነው ከዚህ ሌላ ምድራዊ ተስፋ እድልም የለውም። አማራ ከፊት ለፊቱ የተደቀነው በአማራ ብልጽግና መዋቅር አማካኝነት አሁን እየደረሰበት ያለውን ፍዳ ዘላለማዊ ማድረግና ህዝቡን ዘላለማዊ ባሪ አድርጎ እንደ ልብ ያለከልካይ በአሰቃቂ ሁኔታ መፍጀት ነው ይህን እቅድ ለመፈጸም መዋቅሩን ይጠቀማሉ ስለዚህ መዋቅሩን ማፍረስ አሽከር ባለስልጣናትን ከተራ ካድሬ እስከ ወዳደር ከፍተኛ ባለስልጣን ድረስ ያሉትን ማስወገድና ማጽዳት መቅጣት ግድ ይላል መላው አማራ ሆ ብሎ ተነስቶ ይህ አይነቱን እርምጃ መውሰድ ካልቻለ ካል ይቁጠረው ምክንያቱም እነዚህ እስካሉ ድረስ መዋቅሩ ሳይፈርስ እስከቀጠለ ድረስ የጊዜ ጉዳይ እንጂ ሁሉም አማራ በአሰቃቂ ሁኔታ ይፈጃል ይታረዳል ያልቃል ያው ተዋርዶ ያው በራሱ በአማራ ባንዳ ተላልፎ እየተሰጠ አሁን አማራ ከሆንክ በራሱ በአማራ አሽከር ባለስልጣናት ተላልፈ እየተሰጠ ትፈጃለህ ስለዚህ ተነስ ተነስና እያንዳንዱን ካድሬና ባለስልጣን እየጎተትክ ከነ ዘርማን ዘሩ ማጽዳት መቀጣጫ ማድረግ ቻል ይህ ብቻ ነው መፍትሄው ሌላ አማራጭም መፍትሄም የለም ይህ እውነት በመላው የአማራ ህዝብ ዘንድ በእርግጥ መታወቅ አለበት አማራ ያለው ምርጫ ግልጽ ነው ወይ ባርነትን በጸጋ መቀበል አሊያ ተነስቶ መዋቅሩን ማፍረስ መዋቅሩን የዘረጉትን ባለስልጣናት ያለ ርኅራ መቅጣት እያንዳንዱ አማራ እየፈራ በባርነት ከሚኖር ይልቅ እየደፈረ በነፃነት መሞት ይሻለዋል የአማራ ባህል ነጻነት ነው በዚህ መንገድ ነጻነትን መጎናጸፍ እንጂ ዕድሜ ልክ ማላዘንና ማልቀስ እሺ ጌታዬ እረደኝ እያሉ ተንበርክኮ መታረድ የአማራ ህዝብ ባህል አይደለም የአማራ ባህል ለነጻነት እየገደሉ መሞት ነው ስለዚህ አሁን በትግል ላይ ያሉ ፋኖዎች ብቻ ሳይሆኑ መላው አማራ ፋኖ ሆኖ ይህን ሊያደርግ ይገባል ግዴታውም ነው አለዚያ አሁን ያለው አማራ አማራ ነኝ ሊል አይችልም ቢልም የሚሰማው የለም እንዲህ እየታረድክ በአሰቃቂ ሁኔታ በእየዕለቱ እየተጨፈጨፍክ አማራ ነኝ ብትል እኮ አማራ ማለት ሲታረድ ዝም ብሎ የሚታረድ የራሱ ባንዳ ባለሥልጣኖች አስረው ሲያስጨፈጭፉት ዝም የሚል በአሽከር ፓርቲ የሚወከል በአሽከር ፓርቲ የሚመራ አሽከር ህዝብ ማለት አይደል የሚል ምላሽ ይጠብቀሃል ስለዚህ አማራ ከሆንክ እንደ ህዝብ ወይ የውርደት ሸማ መከናነብ ወይም በጀግንነት አራጆችህንም አሳራጆችህንም እየረሸንክ ነፃ መውጣት ብቻ ነው ምርጫው አማራ ለጊዜው ሌላ ሶስተኛ አማራጭ የለው ይህ በእርግጥ በመላው አማራ ህዝብ ዘንድ መታወቅ አለበት መጀመሪያ አራጅህን ሳይሆን ለእርድ የሚያቀርብህን ውጋ ያን ስታደርግ ብቻ ከመታረድ ትድናለህ ይህ የምናየው ምስል ብዙ ይናገራል ተሰብስበው ስለ ክልሉ ጸጥታ እየተወያዩ ነው እነርሱ ጸጥታ የሚሉት የአማራ ህዝብ በቅ በጸጥታ ስለሚታረድበት ስለሚፈጅበት ሁኔታ እየመከርን ነው አማራ የመብት የእኩልነት ጥያቄ እንዳያነሳ አርፎ እየተዋረደ እየታረደ እንዲኖር ነጻነት አልባ ህዝብ ሆኖ እንዲቀጥል ለማድረግ በሚያስችል ስራ ላይ በጋራ እየሠራን ነው እያሉ ነው በክልሉ ጸጥታ ዙሪያ የሚሉት ይህንኑ ነው አማራ በጸጥታ እንዲታረድ እንዲጨፈጨፍ በጋራ እየሰራን ነው ማለታቸው ነው ጸጥታ የሚለው ቃል ለአማራ ህዝብ ሌላ ትርጉም የለውም አማራ በዚህ ብስባሽ መንግስት መቼ ሳይታረድ ሳይፈናቀል ቤቱ ሳይፈርስ ውሎ አድሮ ያውቃልና ነው ዛሬ አማራ ባርነት በቃኝ ብሎ ሲነሳ ተሰብስበው ስለ ጸጥታ የሚወያዩት ይህ ሁሉ ሆዳም አማራ እንዲህ ተሰብስበው የሚታየው አማራ በዘላቂነት ስለሚጨፈጨፍበት ሁኔታ ለመምከር ነው ሌላ ምክንያት የለውም ስለዚህ የአማራው ቁጥር አንድ ጠላቱ እነዚህና እነዚህን የመሰሉ አሳራጆቹ ናቸው ሌላው ቁጥር ሁለት ቁጥር ሶስት ጠላት ነው እሱም ለአማራ አይከብድም። እነዚህ ግን ምህረት የማይገባቸው ቁጥር አንድ የአማራ ህዝብ ጠላት ናቸው ህዝባዊ ትግሉ እነዚህን ከማስወገድና ከማጽዳት መጀመር የሚኖርበትም ቁጥር አንድ ደረጃ አንድ የአማራ ጠላቶች እነዚህ በመሆናቸው ምክንያት ነው እነዚህን በመረሸን በማስወገድና በማጽዳት ሂደት ላይ ጣልቃ የሚገባ ሌላ አካል ካለ ደግሞ ከዚህ አካል ጋር መፋለም ግድ ይላል እነዚህን ሊያድን ሊታደግና በአሽከርነታቸው በባንደነታቸው የሚቀጥሉበትን እድል ሊያመቻች የሚነሳ አካል ካለ ከመከላከያ ጋር አይደለም ከሌላ ኃይል ጋርም ቢሆን መዋጋት ግድ ይሆናል የአማራ ህዝብ የነፃነትና የእኩልነት ትግል እንዲህ ግልጽ ሊሆንና ጥርት ሊይል ይገባል አህያውን ፈርቶ ዳውላውን እንዲሉ እነዚህን ሳያስወግዱ ሌላውን ትግል ማስጌድ ማስቀጠልም አይቻልምና መዋቅሩን ማፍረስ ባለሥልጣናቱን እየጎተቱ ማውረድ ማስወገድ ማጽዳት መቀጣጫ ማድረግ የሚለው ሊሰመርበት ይገባል ይህ አይነቱ እርምጃ የአማራ ህዝብ የትግል መነሻ የትግል ስልትና ሂደት የትግሉም ዋና ዓላማ ሊሆን ይገባዋል ድል ለአማራ ህዝባዊ ኃይል fan